ውድድ ያሪ ዛሬ 13 አመት ልደቴን አከበርኩ አንድ ቀን ስትርሳባ ወደ ቤት ውስጥ ጠራች ከዚያ ጊዜ ጀምሮ የኔ ነገር መበላሸ ጀመረ እናቴና አባቴ ልክ 6 አመት ሲሆነ በኤድስ በሽታ ሞቱብኝ አሁን ደግሞ ወደ ሌላ ቤት መዘዋወር አለብኝ HIV ለእኔ ኪራይ ሳይከፍል ሰውነቴ ውስጥ ደሚኖር ባዳ ነው ለእኔ ባዳ ነው አላውቀውም እና አልወደውም